የተለያየ አይነት አጻጻፍ አለ የሚጻፉት በሶስት ወረቀቶች ነው እነኚህ ሶስት ወረቀቶች አንደኛው ሊትመስ ፔፐር የምንለው በእንትኑ ማለት ቀለም በአንደኛው ነጭ ነው አንደኛው ካርቦን መልክ ነው አንደኛው ደግሞ ቀይ ነው እነኚህ ሶስቱ ናቸው የሚጻፍባቸው ታርጌት ተደርገው ለድግምቱ ዓለም ይመቻሉ ተብለው የተሰየሙት ወረቀቶች እነዚህ ናቸው ትዛዝ አለ በነጭ ወረቀት ጽፈህ እንዲህ አይነት ቦታ ላይ ቀበር በጥቁር ወይም ደግሞ ይሄ ካርቦን መልኩ ማለት ነው በሱ ወረቀት ጽፈህ እንዲህ አይነት ቦታ ላይ አስቀምጥ በቀይ ጽፈ ይያለ አለ በዛ መሰረት ነው የሚጻፈው ወረቀት ምገዛላቸው ነው ነኝ ማመጣላቸው ቀለም ስታዘዝ ስክሪፕቶ ስታዘዝ ማመጣላቸው ነው ነኝ ቀይ ስክሪፕቶና ጥቁር ስክሪፕቶ ነው ሚጻፍበት ሰማያዊ ብዙ ጊዜ አላይም እና እነዚህ ወረቀቶች ጽሁፎች ማን መፃፊያ መጻፊያ እስክርቢቶች ተፈልገው ነው በዚህ መሰረት ነው አለበለዚያ ከተለያዩ እጽዋትና ፍራፍሬዎች የተቀመሙ ቀለሞች ይዘጋጃሉ ጥቁርና ቀይ ሌላ ከለር የላቸው በእነዚህ ይፃፋል። እና እኔ ስለነበርኩ የምጽፍላቸው ስራቸውንም በብዛት ማቀውን ስለነበርኩኝ የቀን የመምህርነታቸው ሽፋን ነው ዋና መተዳደሪያ ስራቸው አይነሱ ርም ስለሆኑ ሰውየው ይሄ ነው የገርማ እሳቸው ላይ በጣም ለየት የሚል መንፈሱ ያስገዛቸው ነገር አለ እሱ ምድነው መታጠብ አይችሉ ራሳቸውን በጣም አቆሽሾው ነው የሚኖሩት ሳሙን አይነካቸውም ልብሳቸው ቅቤ የተቀባ ጥቁር ልብስ አለ ማ ይሄ ጎጃ ማዘኔ ይባላል በዚህ በራያ በኩል ደግሞ ቦፌ የሚባል ልብስ አለ ጎጃ የሚባለው ለየት ያለ ከለር ያለው ነው ራያ አካባቢ ያለው ግን ነጭ ነው ያው የዛው ዘር ሆኖ ነጭ እሱ ነጩ ቅቤ የተቀባ ሴቶች ይለብሳሉ አለ ቅቤ የጠገበ እሳቸው ግን ቀቤ ተቀብቶ ሳይሆን ከመቆሸሹ ብዛት የተነሳ ጠቁር ነው ቦፌ ልብሳቸው መንፈሱ ነው አይፈቅድላቸውም ያማቸዋል ስለዚህ በሌሊት እየወጡ እሱ ጋር የሚያደርጉት ግንኙነት አለ ለዛ ለዛ ንጽህና አይፈቅድላቸውም ቅኔ ማድረግ አይችሉም ቤተክርስቲያን ውስጥ ቅኔ ማድረግ የማይችሉት ለምንድን ነው? ክብር ይእቲ ዛቲ ለሁሉ ጻድቃኑ የሚለውን ወይም ደግሞ ክብር የሚባለውን የቅኔ ክፍል እሱ እንደ አንድ ቀዳሽ እንደ ስድስተኛ ቀዳሽ ተብሎ ስለሚታሰብ የጌታ አራትም መቅመስ ስላለባቸው እሱን ላለማድረግ ጭምር ነው እና ቅዳሴ ሲገቡ ካህናቱ እሳቸው ይወጣሉ የተነሳ ቅኔ ካለማድረጋቸው የተነሳ ተማሪው ቅኔ የሚቀኘው ሳይበስል ነው በትክክል ቅኔ ሳያውቅ ቅኔ ይሰጠዋል ያን እንዲሸፍን ማለት ነው እሳቸው ቅኔ ውስጥ አይገቡ በቃ ዘረፋና ትምህርት ቤት ውስጥ ማስተማር ብቻ የሚፈቅድላቸው እና እንደዚህ አይነት ልምምድ ያላቸው ሰው ጋ ነው የነበርኩት በጣም የሚገርም ነው ስለዚህ እዛ ያወቁት አሁን ይሄ ገብርኤል ብሂል ወደ እግዚአብሔር የሚለውን ገብርኤል ብሂል አምላክ የሚለውን እነዚህ እነዚህ ነገሮች ጥያቄ ያጭረው ከዚህ በኋላ እዚህ መጡ ጌታን አገኙ ማለት ነው እንግዲህ ዛ አሰራሩ ውስጥም እንደነበሩ አሰራሩ ባይሰሩትም ለሚሰሩት ሰዎች በጣም ቀኝ ሆነው ሲሰሩ ነበርና እንግዲህ አሁን ደግሞ እግዚአብሔር ደግሞ በዚህኛው መንገድ ያንን መንፈስ ይበቀለዋል ብያምናለሁ አሜን ተበቅሎታል በሚሰሩት ወንጌል ትውልዱን ነፃ እንደሚያወጡ አምናለሁ እግዚአብሔር ይሰራል እንግዲህ ብዙ እሱ ላይ ብዙ ማንቆይም ማለት ብዙ ነገር ስላለው አሁን ወደ እውነቱ ስንመጣና ጌታን አግኝተው እዚህ አሁን ባሉት በታዱሱ አገልግሎት ላይ ነው ያሉት እንግዲህ ታድሶ ያስፈልጋል ለአድሶ ለሰው ያስፈልጋል ለልብስ ያስፈልጋል ለጫማ ያስፈልጋል ለሰውነት ያስፈልጋል ለብዙ ነው ለቤት ያስፈልጋል መታደስ ግድ ነው ግድ ነው እና እኛ ነን እየተዳደ እየታደስነ ምን ሄደው እንጂ ምነቱ አይደለም እየታደሰ አመለካከት እየቀየርነ በመሄድ ማለት ስለዚህ ታድሶ እንደ ሴጣን መታዩ ሰዎች ሴጣን አይደለም ፕሮቴስታንት የሚታደሳል ኦርቶዶክስ የሚታደሳል ኦርቶዶክስ የሚታደስ ነገር ይኖሩ አይኖሩ አላ ማለት ለኔ ከብደኛላው ምክንያቱም ደባሎቹም የሚመለኩትም ብዙ ስለሆኑ መታደስ ሳይሆን ኦርማ እንደገና እምነት መሰረቱ ነው መስተካከል ያለበት ብዬ ነው ግን ምንድነው እሱ ተሀድሶን እንደ ሴጣ ልታዩ አይገባ ነው ማምነው በአቦወልድ ቅዱስ የሚያምኑ ሰዎች ሁሉ ደግሞ ትክክል ሌሎቹን አራክፎ ራሳቸውን ወደ እውነተኛው መሰረት ላይ ማቆም ጥሩ ነው ብዬ አስባለሁ እንግዲህ በዚህ በተሀድሶ አገልግሎት ውስጥ በጣም እኔ በተሀድሶ አገልግሎት ውስጥ እንዚ ልቅ ብዬ አልገባውም ራሴ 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 ምክንያቶች ስላሉኝ በራሴ በተረዳውት ወንጌል ትንሽ ምንድነው እዛ ውስጥ ማየ ይሄ ቤተክነት አካባቢ ቤተ መቅደስ ውስጥ ያደጉ ሰዎች ከልጅነቴም ሳይሆን ያደጉት እና ይሄ ችግር አለ ይሄ መቀባበል አብሮ እንትን የማለት ነገር ወንድም ለወንድም ቅና የመስጠት መርጌታው ለመርጌታው ዲያቆኑ ለዲያቆኑ ይሄ ጀስት አክሴፕት በፍቅር ያኔ መስራት ያቺ ዛ ውስጥ ቤተክነት ሽንገላ አለች ውስጥ ላይ እንግዲያ ወጭም ከኔ በላይ ያቁታል እነዚህ መርዝ ሊሰጡት ግን መምህር ብሎ ሊያቅፎት ይችላል አይደለ እና ያን ስለማልወድ ትቼ ነው ወዲያውኑ በቃ ያቆምኩት እና እዚህ ውስጥ አሁንም በታሀድሶ ዝንብዬ በሩቅ ያው የቀርብ ሩቅ ነኝ ማለት መፈልገው ነገር አገኛለሁ ያው እናንተ አላችሁ ሌሎችም አሉ እንደዚህ አገኛለሁ? ኤቭሪ ኤቪደንስ አያልፈኝም ማየት እንዳለ ምን እንዳለ እና በጣም ብዙ አለመግባባቶች ደግሞ ይመጣሉ እና ምንድን እሱ ማለት እነው ስቲ እንደው ያለ ነገር እንዳለ በጣም አቃለኝ እና ብዙ እንትና አሁን ከእንትና ጋር ነው ይባላል ከዛ ከአንዱ ከሁለት ወር በኋላ ደግሞ ተለያይተዋል ይባላል ምናምን እና የመቀባበሉ ችግር በጣም አለ ና ምንድን ነው እሱ ያ ከዛ የመጣ ነገር አለ ወይ መልካም ይህንን እንግዲህ ትንሽ እንትን ጥያቄውን ሸፕ ማዝያዝ ፈልጋለሁ ሰለም ይቻል እና ከተሃድሶ ጋር ተያይዞ ሳይሆን ይሄ ጥያቄ አጠቃላይ አዲሱ ሰው አሮጌውን ሰው ጥለን ስንመጣ ወደ አዲሱ ሰው ስንለብሰው ወይም ደግሞ አዲሱን ክርስቶስ ኢየሱስን ባመንበት ሰዓት ክርስቶስን ስንለብስ ትተነው የማንመጣው የሆነ እርዝራዥ ነገር አለ ይህንን ካለመዳን ወይም ካለመብሰል ጋር አያይዥ ነው መወስደው ብቻ ሰለም ጉዳዩ ማለት ነው የምንመሰረተው መጽሐፍ ቅዱስ ነው መሰረታችን የሁሉም ክርስትና መሰረቱ የሁሉ ክርስትና አንድ ግን የተለያዩ ብራንቾች አሉ የነዛ ሁሉ መሰረታቸው የከፈፈሉ ሁሉ ሁሉ መሰረቱ መጽሐፍ ቅዱስ ነው ከዛ ከመጽሐፍ ቅዱስ ዝንፍ ሲል ለማንም ይሁን ተሐዲስ ያስፈልገዋል ስለዚህ ከዛ ከቤተ ክህነት ውስጥ ስንመጣ ከህፃነት ጀምሮ ቤተ ክህነቱ ስላደገ ሊሆን ይችላል በእረኝነት በጎች እየጠበቁ የነበረ ሽንገላም ሊሆን ይችላል በንግድ ዓለም ውስጥም የነበረው ሽንገላ ሊሆን ይችላል ከየትኛውም ቦታ ይሁን ወደ ክርስትና እምነት ስንመጣ ትክክለኛውን ክርስቶስ ኢየሱስን አድሱን ልብስ ስንለብሰው ግን ያልተቆረጠ ጸለነው ያልመጣን እርዝራዥ አለ ብዬ አስባለሁኝ እሱ ነው ነው ያለው ጥሩ አገልጋይ የእግዚአብሔር ጸጋ ተገለጠበት ብ ተሀድሶ ወይም ደግሞ የሆነ አገልጋይ ተገለጠበት ብለ ስትጠብቅ የሆነች የተደበቀች እኔነቱ ብቅ ትላለች ይሄ ከየት የመጣ ነው ከተባለ ጥሎት ያልመጣ አሮጌው ሰው ማንነት ነው ምናልባትም ተሀድሶ ባይሆን ኖሮ ብያስባለሁኝ አይምሮ አለ ባይሆን ኖሮ ሌላ እምነት ውስጥ ቢገባ ኖሮ ወይም ሌሎች የቤተ እምነት ተከታዮች ጋር ቢገባ ኖሮ አይኖሮም ወይ የሚል ሳነሳ አሁንም አለበት እዛም ሲሄድ ምክንያቱም ጓደኞቻችን እገሌ ገሌ ብለን ልንጠቅሳቸው የምንችል አሁን አያስፈልግም እንጂ ከቤተክነት ውስጥ ተነስተው ታሃድስ ውስጥ አሁን የሚያገለግሉ አሉ። ከንግዱ ዓለም ተነስተው ታሃድስ ውስጥ የሚያገለግሉ ከመደበኛው ትምህርት ወይም ደግሞ አካዳሚ ከሚባለው ሴኩላሩ ዓለም ውስጥ ከሱ ተነስተው ወደ ታሃድሶ ይገቡ አሉ። ሁሉም ግን እኔነት አለባቸው በግልጽ መናገር የምንፈልገው ማለት ነው። አሁን አዩ እኔ የማይጠየቅኩት ምንድነው? እኔ ብዙ እንትነላለውና መጻፍ ቅዱስ ማንም ታናሽነትን አይናቅላል። እና ብዙ ጊዜ የሆነ በቃ አንዱ አንዱን ሲያሳነሰ ያለው እና አጠገቤ የሆነን ዲስከሪግ ሲያደረገ ያለው እኔ ደግሞ እሱን ከፈለኩ እዛው ብቀመጥ ይሻለኛል ቤተክነት ብዬነማም ነው እና አይቻ አይቻቸ ሁሉንም እንቁ ነው በቃ ከለከር አልፈልግማ እዛ ቆስዬ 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 ደግሞ እዚህ ጋር ለምን ያቆስለኛል ተከትሎኝ እና እንትን አልኩኝ እሱን ስለማቅ ነው አንድ ሁለተኛ ለምንድነው ውጤታማማ የሆነው ለምሳሌ ለምሳሌ ሙሉ ወንጌልን ቸርች ብንወስድ አንድ ከከፈተች እያለች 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 ተያይዛ ሄዳ ስትራክቸር አላት ሰፍታ አገሪቱን እንግዲህ በየገጠሩ ሙሉ ወንጌልን እናገኛለን አማኑኤልም ስንል እናገኛለን መሰረተ ክርስቶስንም ስንል በየሰፈሩ እናገኘዋለን ለምንድን ነው መያያዙ ስትራክቸሩ የተዘረጋ ሲስተም አለ ይህኛው ደግሞ ሲስተሙ እንዳይዘረጋ ያደርጋል አንዱ አንዱን በማንቋሸሽ አንዱ አንዱን በማጥላላት እና ከዚህ አንግል ነው የጠየኩትና እና በዚህ ነገር ደክመው ሊሆን ስለሚችል ብዙ ነገር እንደው ሲተንፈስ ብለን ሰው ደክሞ ትንሽ ይሄ አካሄል አይደለም አያዋጣንም ብለው ወገኖች ወንድሞች በመሰብሰብ መፍትሄ ሊያበጁለት የሚገባል ብዬ ስለማስብ ነው መልካም እንግዲህ አሁንም ተመልሽ የሚሄደው ወደ አንድ ነገር ነው ለዚህ ጥያቄ ይሄ ያልበዛበትና ያልሰፋበት ምክንያት ከስትራክቸሩ ጋርም ተያይዞ ሊሆን ይችላል ለምሳሌ የሌሎቹን አብያተ ክርስቲያናት ስንመለከት የተነሱበት አካሄድ አለ የራሳቸው ስትራክቸር አላቸው በዛ መስመር ሲሄዱ አውትሪቹ የተገለጠ የአደባባይ ምስክርነትም ጭምር ነው አምልኮውም በአዳራሽ ነው የተገለጠ ነው በታሃድሶ ውስጥ ግን አንድ ህብረተሰቡ እንድረዳው የምፈልገው ነገር አለ ቀድሞ የወጡ ተሀድሶ መሪ የተባሉ ወይም ደግሞ የተሀድሶ አራማጆች በሁለት መንገድ ነው አንደኛው ከቤተ ክርስቲያን ኢየሱስ ጌታ ነው ስላለብቻ ብቻ ወንጌል በቅጡ ሳይገባው ከቤተ ክርስቲያን ይታገዳል ውጭ ወጥቶ ደግሞ ሲንቀሳቀስ ፈቃድ ስለሚያስፈልገው የሚያስፈልገው የግዴታ ከመንግስት ፈቃድ ያወጣል ይሄ ሰው ማን ነው ካልከው ያልገባው ሰው ነው ወንጌል በትክክል አልገባውም ኢየሱስ ጌታ እንደሆነ ማወቅና ህይወቱን መኖር በጣም የተለያዩ ናቸው አጋንንትም ጌታ እንደሆነ ካውቀዋል ተንቀጥቅጠውማል ግን የሚገባውን ክብር አልሰጡትም ወንጌል ህይወት ነው ስለዚህ ድነዋል የምንለው በህይወት ሲኖሩ ስለሆነ በትክክል ድነታቸውን ያላረጋገጡ ሰዎች ኢየሱስ ጌታ ነው ሰላሉ ብቻ ስለታገዱ ፈቃድ ይዘው ለመንቀሳቀስ ተገደዋል እነኚህ ሰዎች ቅዱስ ሚካኤል መእቶ አብሬያችሁ ላገልግል ቢላቸውም አይቀበሉ ለምድ አይቀበሉት መከፋፈል የሚኖሩ ለምድ ነው ከተባለ ስላልገባቸው ነው እኔ ድነት ጋር ነው አያይዤ የማየው ከገባው ማንኛውም ሰው ሀምፕል ነው ማንኛውም ሰው ተውጎት ነው የሚሆነው ከየትኛውም ቤተ እምነት ይምጣ ከጥልቁም ይምጣ በነገራችን ላይ ሁላችንም የመጣ ነው ከስልምና መጣን በለው ከኦርቶዶክስም መጣ በለው ከየትም ወደ ጴንጤስ ወደ ኢየሱስ ነው ኢየሱስ ደግሞ ከየት ነው ጠራን የምንለው ከቋንቋ ከነገር ከተለያዩ ነገሮች ጠራን ስንል በጥቅሉ ምን ማለት ነው ህዝብ ዘይነብር ውስጥ ተጽልመት ወጽላሎ ተሞት ረእየ ብርሃነ ነው በጨለማ ውስጥ የሚኖር ህዝብ ታላቅ ብርሃን የ ነው ክብር ለስሙ ይሁን ስለዚህ ከድግድቁ ጨለማ ነው ወደ ብርሃን የመጣ ነው ወደ ብርሃን መምጣታችንን በትክክል ከተረዳን ደግሞ ከየትኛውም ቤተ ዘመድ ይሁን ከየትኛውም ቤተ እምነት ይሁን ከየትኛውም ዓለም ይምጣ ሁለታችንም ሁላችንም በክርስቶስ አንድ ሰው የምንሆነው አልቦ ነባሪ ወአጋዚ አልቦ ተባይቶ አልቦ አንስት ገላትያ 3 ላይ የምናገኘው ማለት ነው ዳእሙ ሁሉ ክሙ በክርስቶስ ይልና ወእም ከመኮን ክሙ በክርስቶስ አንትም ሙኬ ዘራ አብርሃም እንግዳውስ ወራስ ያነ ተስፋው ይላል ምን ማለት ነው ባሪያ የለም ጫዋ የለም ሴት የለም ወንድ የለም ይህም ሁሉ ካለ በኋላ ግን እንግዳውስ ከሆናችሁ ይላል ሁላችሁ በክርስቶስ አንድ ሰው ከሆናችሁ የአብርሃም ልጆች ናችሁ እንደ ተስፋው ቃል ወራሾች ናችሁ ነው የሚለው ይህ ከገባን መከፋፈሉ አይኖርም ስለዚህ መሰረታዊ ጉዳይ አድርጌ እየሞወስደው ኔ ችግር ሳይሆን ያለመዳን ችግር ብዬ ነው መወስደው ቤትኛውም ብራንቾች የክርስትና አሁንም አዳዲስ ሚኒስቴሮችም ሊኖሩ ይችላሉ ወደፊትም ይኖራሉ ትናንትናም ነበሩ እነዚህ ሁሉ ግን ወደ ስጠት ሊገቡ ይችላሉ የማይገቡበት ምክንያት ምንድን ነው ከተባለ በትክክል መዳናቸውን ካረጋገጡ ነው የዳነ ሰው የዳነውን ሰው ይፈልገዋል ያለዳነ ሰው ደግሞ የዳንን ቢመጣ እንዳልኩ መልአኩን የጠራሁት ቅዱስ ሚካኤል ያልሁት እንደው ላቅ ለማድረግ ነው እንደው መልአክ መጥቶ አብሪያችሁ ላገልግል ቢልም አይቀበሉትም ለምን ድነታቸውን አላረጋገጡ በወንድሞች መካከል መከባበል የለም በትክክለኛው መንገድ ከሄዱ ምናልባት ሌላውም ደግሞ ምንድን ነው እነዚህ ሰዎች የተሻለ እውቀት ሌላ እውቀትም አልጨመሩም ያነው እዛው ቤት ያለውን እውቀት ነው እቹ ጋር የሆነች ነገር ጋር አያይዘው የሚመጡት ስለዚህ የተሻለ እውቀት ለመቀየር የተሻለ እውቀት ለመያዝ ና ህዝቡንም ለማስጨበጥ አይፈልጉም ላይሰንሷን ብቻ ነው ይዘት መሄድ የሚፈልጉት እሱ ካለሜዳን ጋር ያልት እኔም ልጨምር ብዬ ነው ና ስለዚህ እንደንትን ልዩነት አለ ማለት ነው ብዙ እንደውም እኔ አለው አቅም ሳይሁን አንተንም ሌሎችንም መምህራን ሳይ አንድ ቢኮን ሌላ ሌላ ኦርቶዶክስን የሚያክል አቅም መስራት ይቻል ነበር ግን ትልቁ ችግር እንዳልኩት አንደኛ በዚህ አሁን ባሉት መንገድ ነው ሁለተኛው ግን ይሄ መቀባበሉን በራሱ ደግሞ የለም ድኖም ለምሳሌ አንድ ሰው ሰውን አለመቀበል ይችላል አልዳንም ማለት አለም ሰውየ ስላልተቀበለ ህይወቱን አለመኖር ህይወቱን አለመኖር ያ ማለት ሰውየ ድኗል ግን በመንፈሳዊ ነገር ላይ አለማደግ አለማደግ ማለት ሁሌም የኔ ልክ የኔ ነው ትክክል የሚል ይሄ አለ ትምክት የሚባል ነገር አለ ኮምፒቴሽን አሁን ሀዋርያት መካከልም ከኛ ከሁላ ማን ይበልጣል ምናምን ይባባላሉ ካለመብሰል የመጣ ትልቅ ችግር አለ እንደዚህ አይነት አገልጋዮቹ መውረት አድሶም አሁን ማየውም ልጆቻቸውም የተማሩትም ልጆች ያገኛቸዋሉ እንግዲህ እንዳልኩት በጣም የቅርብ ሩቅ ነኝ ማለት ቅርብ ነኝ ግን ሩቅ ነኝ ግን ደግሞ መስማት ንፈልገው ነገር ሰማለው ልጆቻቸው እዴ አፕሎስ የኪፋ ተባብለ እንትና ምናምን ሲሉ ሰማለው ና ወደ ራሳቸው ሰዎችን የማሳደግ ነገር ወደ ራስ ራስ ላይ መከመር ነገር አለና ይሄን ነገር እስኪ እንዴት ነው ሊቀር ይችላል ምናልባትም እንደው የሚሰሙ ሰዎችም አንድ ሆነን ለመስራት አንድ ሆኖ ለመስራት ይጠቅማል በፍቅር አሁን እንግዲህ ይሄን እኔ ዛሬ ነው ያወራውት እንግዲህ ከ2008 ጀምሮ ወጥቼ መምር ቀጽ ያለ ጓደኛ ነውሱ ያቀዋል ከማንም ጋር አልነካካም አንዳንዶቹ ከፊያ ላይ ያስመታኛል ብሎ ይሸሻሉ ማኪያ ሊጠጡ ነው ከኔ ጋር የሚገናኙት ማታ ተደበቀው ወይ ኮፊ ያጠልቀው ከዛ እያየው እንደዚህ በሁለት ቢላ አልበላም ብዬ ነው ጥቻቸው ይርቁት በጣም ከኔ ጋር ብዙ የሚዘምሩ የሚያገለግሉ ልጆች ነበርና አሉድም እንዲ ነገር ግን እንደው ከጠቀመ የሚለውን ነገር አሁን እንደው እናንሳው ብዬና ማላቅ እንዳይመስላችሁ እኔ አሁን እኔ ጋር ቸርች እኔ ጋር ሲዲዩን ወስጄ የምሸጥለት ልጅ ነበረ ታድ ሶስት በዚህ አጋጣሚ ልናገር ሲዲዩን ወስጭ አምሻ ሲዲ ቸርች እየሸጥኩለት አጋጣሚ ከእነሱ ጋር ልጆች መጥተው ቸርች እኔ ጋር ተካፈሉ ሲዲዩን ስሸጣ ዩ እሱ የእሱን ሲዲ እና እሱ ከዛ በፊት እኔ ጋር መጥተው ለምን መሄዳችሁ እሱ ጋር ብሎ ተቆጥቷቸዋል አሁን አልዳንም አልም ድኗል እንግዲህ ስለ ጌታ ነው የዘመረው ብዬ ነው ሲዲን ወስጄ እንደውም እኔ ሙሉ ብሩን ከፍዬ ነው ሲዲዩን የወሰድኩለት ከዛ ግማሹን ለሰዎች ሰጠሁት ግማሹን ሸጥ ነው እኛ እና አብዛኛውን ስጦታን የሰጠ ነው ለሰዎች እናበረታታው ብለን እና ሰምቻ ያለሁ ሰማሉ አሁን ይህን ልጅ ባገኘውም አግኝቸውም ሰላም ብያዋሉ አልነገርኩትም አሁንም እሱ ብቻ ነው የሚያውቃት ልጆቹ ሲዲዩ ሲሸጥ አይተው እንዴ አሉ ይመቱና ትለያያላችሁ እንዴ እናንተ አሉ ምን ነው አልኳቸው

እግዚአብሔር ከሰጠን ተልኮ እንዳንጎድል እፈራለሁ ማለት እንደ ስኬት የምናስበው አንድ አዳራሽ መሙላት ከሆነ ከዛ በኋላ ያለውን ስራ ትተነዋል ማለት ነው ጌታ ያስቀመጠውን በኛ ላይ ስኬት ብለን የምናየው አሁን ይሄ ስቱዲዮ ነው ለእኔ ይሄ ስቱዲዮ ነው ስኬት ብዬ ካሰብኩኝ ሌላው ከዚህ በኋላ ያለውን ስራ ትቸዋለሁ ማለት ነው እግዚአብሔር በእኔ ሊሰራ ያሰበው እና እንደ ውስጥ ወደ አንድነት ያመጣናል የሚለውን ነገር ሀሳብ ቁጭ ያደረጉልኝ ደስ መልካም ቅድም ስነሳ እንዳልኩት ከሁለቱ ነገሮች አንዱ ይሄኛው ነው ው ሁለተኛው ማለት ነው የመጀመሪያው ያለመዳን አያይዥ ነው መቀረፍ ያለባቸው ነገሮች ሳይቀረፉ አብሮ ይመጡና እዚህ ችግር ተፈጥሯል ወደፊትም ይፋጠራል አይቀርም ያልዳነ ሰው ከመጣ ሁለተኛው ላይ ስንመጣ ግን ያለመብሰል ነው ድኖ ህይወትን ያለመኖር ወይም ያለመብሰል እና እሱኛው ላይ ያለመብሰሉ ምልክት በድሮ በፊት የነበሩ ተሃድሶዎች ከኛ ቀድሞ ወደ ጌታ የመጡ ማለት ነው በፕሮቴስታንቱ ዓለም ውስጥ ስማቸውን በሌላ መልክ እንሰማው ነበር እኔ በግልጽ አንድ ቸርች ላይ እንደው ያለ ዛሬ እንግዲህ አልተናገርኋትም ልናገራት ሰውየው ከሰንበት ትምህርት ቤት እንደመጣ እኔ አውቃለሁኝ በመንፈሳዊ ህይወት እንግዲህ በክርስትናው የተሻለ ሊባል ይችላል በእድሜም በጣም ትልቅ ነው ከእኔ በፊት በጣም ረዥም ጊዜ ያገለገለ ሰው ነው እኔ የሆነ ቦታ ላይ መርጌታ መሆኔን አስተዋውቀው ኳሄር የኦርቶዶክስን መዝሙር ወይም መዝሙሩ ማለት ነው ለፕሮቴስታንቱ ኳሄሮች ለማሰልጠን ሄጃለሁኝ እዛ ቦታ ላይ ቀጥታ መጥቶ ምንድን ያለኝ መጋቢው የቸርቿ መጋቢ ከቸርቿ መጋቢ መካከል አንዱ ማለት ነው ብዙ ናቸው መጋቢዎች እዛ ቸርች ላይ ትልቅ ነው መርጌታ ገል ያልመጣ ነው ያለኝ ድንግጥ ነው ያልኩት ሰውየ ሰንበት ተማሪ ነው መርጌታ የሚባል አይደለም እና ሰው ያለ መብሰላቸው እንደ ምክንያት የምወስደው ይህንን ነው ሰዎች መርጌታ ስላልኋቸው ይቀበሉኛን ብሎ ማሰብ አለ እዚህ ቀደምም በስተት የተሰራ ቪዲዮ እንዳለ አስታውሳለሁኝ ጳጳስ ሳይሆን ጳጳስ ነኝ ብሎ መድረክ ላይ ሆነ ሲዲ ተሰርቶ አዎ ግን ጳጳስ አይደለም ምንድን ነው እዛ ውስጥ ያለው ሞቲቭ ሰውየው ስላልዳነ ወይም ስላልበሰለ በሁለቱም እንደውሰደው ጳጳስ ነኝ ብል ይቀበሉኛል የሚል እሳቤ ያለው በፕሮቴስታንቱ በኩል ደግሞ ዳቆንም ይምጣ መነኩሴም ይምጣ ቄስም ይምጣ ጳጳስም ይምጣ አይለየውም አንድ ታላቅ ጳጳስ መጣ ብሎ ያስባል ይሄ ስተት ነው አሁን እዛ ጋር ጳጳስነትም አያጸድቅም ድቁና አያጸድቅም ሰንበት ትምህርት ቤትም አያጸድቅም የሚያጸድቀው ይህን አሁን ወደ ውትድርናው እርግጥ አላለፍኩበትም ወደዛ ውስጥ እንውሰደው መቶ አለቃም ሀምሳ አለቃም ሻ አለቃም ወዘተ አለቃም ሚሊዮንም ካለ አለቃም አጸድቅም ግን ሲመጣ በትክክለኛው ሙያው መናገር አለበት ምክንያቱም ተጠየቅ ቢሉት የት ነው የሚመልሰው አስታውሳለሁ መርጌታን የሚለውን ስያሜ ስለያዘ ሰዎች እንደዛ ስለሚያስቡት መድረክ ላይ ወጣና እንዛ አልቦ መስፈርት የከቡን መስፈር ተብሎ መድረክ ላይ ሲናገር አስታውሳለሁ እና መስፈሪያ መለኪያ በሌለበት ሁሉም መለኪያ የሆና ትርጉሙ ትርጉሟን አውቋታን ግዕዟም ተጽፋ ተሰጥታው ሊሆን ይችላል ወይም ኮረጆ ሊሆን ይችላል አክሰንቱን ግን አልያዘው ለምን ከተባለ ያላሳደገውን ውሻ ጥርስ መቁጠር ነው ወይም መያዝ ነው ያልተማረውን ትምህርት ባላለፈበት አሁን እንበልና እንግሊዝኛ አንድ እንግሊዝኛ ቋንቋ በአማርኛ ፊደል ተጽፎ ቢሰጥህ አንተ ተመረሃል ታውቃለህ ግን አማርኛ ብቻ የምታቅ ከሆን እንግሊዝኛ የማታቅ ያን አነብበው ብትባል ፊደሉን ታነበዋለህ አክሰንቱን አትለው ፊደሉ በአማርኛ ስለተጻፈል ለምሳሌ ኦኬ የሚል በአማርኛ ተጥፎ ቢሰጥህ ኦኬ ልትለው ትችላለህ አክሰንቱን በእንግሊዝኛ ያለሆን አክሰንት ግን ለአትለው ትችላለ አትለው ልክ እንደዛ ማለት ነው ይሄ ቀላል ነው ኦኬ ያልኩት በእርግጥ አማርኛ ሆኗል ኢትዮጵያ ላይ እንደ አማርኛ የተጠራ ነው ሌላ ከበዳለ ቢመጣ እና ያለ መብሰላቸው ምልክት ይሄ ይሄ ነው ሰንበት ተማሪው መርጌታኔ ብሎ ራሱን ያስተዋወቀው ቄስ የነበረው መርጌታኔ ብሎ አስተዋውቋን ራሱን ቅኔ ብቻ የሚያቀው መርጌታኔ ብሎ አስተዋውቋን ራሱን እንደዚሁ ዜማ የሚያቀው መርጌታኔ ብሎ አስተዋውቋን ራሱን ስለዚህ አሁን ፖይንቷ ምንድናት ሰዎቹ ራሳቸውን በዚህ ወይ ስለሳሉ ሰዎች የማያውቋቸው ሰዎች ጋር ሄደው ራሳቸውን አንድ የሳሉበት ስዕል አለ ስለዚህ አሁን አንተ ሄደ ከዛ ሰው ጋር ብትገናኝ የእሱን የሞያው ሊሆን ይችላል የአመጣጡ ነ ልትገልጥ ትችላለ ስለዚህ አንተም ብሎክ ያረጋ አብሮ መስራት አይፈልግም አብሮ አገልገል አይፈልግ እና ፍርጠውና ማለት ነው እውነት ነው እንደዛ ነው እኔ ለምሳሌ ዛቤት ሳገለግል የሆንኩትን ልንገረት እና የሆነ ፕሮግራም ላገለግል ህጅ ከኋላ ይ በጣም ማቃቸው መወዳቸው ሰዎች የስፒከሯን ሳውንድ በዚህ ጋር ዘጉብ አጠፏል አጠፉ ማለት እኔ ከዛ በኋላ ይሄ ከዛ አካባቢ እንደዚህ ወጥተው በእንደዚ አይነቱ የሄዱ ሰዎች በቃ ማለት አልፈልግም በቃ መፈልገው በንጹህ ልብ ጌታን ከሚጠሩት ጋር ህብረት አርጋር ለሚለው ካጠፋው የሚመክረኝ የሚመልሰኝ እንጂ አብሮ መንገድን የሚዘጋ አልፈልግም አሁን እንደውም በመንገዴ ላይ በአገልግሎቴ ላይ የሚቆመ አልታገሰውም አልታገሰውም ስል አብሬ እንደዚህ አልቀጥልም በፍቅር ግን መክረዋለ በፍቅር ይመክረኛል እንተናነጻለን እና እንደዛ ያደርጋሉ ና እንደዚህ ቀድሞ የመዝጋት የኔን ሲዲ ዛ እንዳይሸጡ እንዳትይዙ የሱን ሲ እንዳታዙሩለት ናም እየተባለ ትዚለኛለ አንዴ እዚ ሶሌሽ ሆቴል ሜክሲኮ እዛ ሆቴል እንደም አንዴ ኮንፈረንስ አዘጋጅቼ አምስት ብር አስቀርተው ብኛል ጌታ ይባርካቸው እዚህ አጋጣሚ ሶሌሽ ሆቴል አልመልስም ብሎ በኢህአዲግ መንግስት ጊዜ ኔ ኮንፈረንስ ታግዶ አልመለሰልኝም ብሩን እና እዛ ውስጥ አንድ ፕሮግራም ተዘጋጅቶ ከተዘጋጀ በኋላ ሲዲ የኔ ያለ ህይወት አዲሶ ፕሮግራም የተዘጋጀው እንደ ወዳጅ ወንድማለኝ ፕሮግራም ስለሚመራ የእሱን ሲዲ እንሸጥ አድርግለት ሀያ ሲዲ እኮ ነሁን ሀያ ሲዲ ላይ በአንተዛዘብ ወንድም ነገ የተሻለ ቦታ ይደርሳል ይደርሳል ያልፋል እግዚአብሔር ብዙ ነገር ነው ያሳለፈኝ ህይወቴን ስናገርና እንግዲህ ከኔው ጋር ተሀድሶ ተብሎ የሚገፋ የሚሰደድ ነው ማ ብሬ ስታሰራ ብሬ ስገፋ ነበርና ሲዲ አስተዋውቅ ተብሎ ተሰጠው ጠዋት አራት ሰዓት ነው እዛ የገባ ወንበር ደርደን ምሽት 12 ሰዓት ነው የወጣ ነው ሲዲውን ወንበር ስር እንዳስቀምጠው ረባክ ሲባል ረባክ ሲባል ኔቨር ብሎ ጥሎ አሁን ዛሬ ላይ ግን ሳይኔ እግዚአብሔር ሰውን እንዴት ከፍ እንደሚያደርግ ትምህርት ነው አሁን ያ ወንድምና እኔ ብቻ ነው የምንተዋወቀው ስሙን አልጠራም ግን እንለወጥ ባካችሁ ለወንድሞቻችሁ የሆነ ስቴፕ ፌርማታ ድረስ የምናደርሳቸው እንደሆን ገብቶን እኔ አንተን የሆነች ፌርማታ ባደርስ አንተ ደግሞ ኔን የሆነች ፌርማታ ብታደርሰኝ ዘላለም አትሸከመኝም ስለዚህ እግዚአብሔር ወንድም ሲሰጥ ወይ ልትረዳው ወይ ሊረዳ የመጣ ነው በዚህ መንፈስ መቀበል የሚባል ነገር አለና ይሄ የኤስ የያቆብ መንፈስ አለ ተረከስ ይዞ የሚጥር ለመጣጣል በጣም ከባድ ታድሶ እኔ ከኦርቶዶክስ በላይ ከማበራዊ ቅዱሳንም በላይ በእኔ አቋም ታድሶ ነው እርሶስ ያለበሰለን ሰው ፈራሉ እኔ አሁን እኪን ምደጋግምበት ምክንያት የራሱ ስላለ እዛ ውስጥ አሁን እኔ እዛ ውስጥ ሆኖ ያልበሰሉ ሰዎችን በጣም ነው ፈራው በጣም ነው ለዛ ነው ልጅነት ይታያልና ከዛም አንግል እንግዲህ እርሱ እንዳሉት አንደኛው ያለ ቦታቸው ራሳቸውን ቦታ ስለሰጡ ነው አንዱ ምክንያት እዛ ላለ መልቀቅ አሁን ያለ መብሰል ምደጋግማት እኮ ያለ ምክንያት አይደለም የበሰለ ሰው ለምሳሌ እኔ መርጌታ ነኝ አይደለ በእኔ ጊዜ እንደው እንደ ቀላል ምሳሌ የምነገራችሁ አቋቋም እንግዲህ ጨርሻ የወጣሁት በ95 ዓመተ ምረት ነው ው በልጅነቴ ማለት ይቻላል አገባቢን ገና በህፃነት የሰለገባሁኝ እና በ95 ዓመተ ምረት መርጌታ ነኝ ቅጥረኛ መርጌታ ነኝ እና በዛን ጊዜ የነበረው አንዳንድ ሙሉ አቋቋም ሳይሆን ወረቡ ላይ እንኳ ወዙ በዛን ጊዜ የነበረው በሁለት 2000 አራት አካባቢ አምስት አራት እንደዚህ አካባቢ አንድ ወንድም አዲስ አቋቋም ተምሮ የመጣ ወንድም አግንጨ ነበር ቶታሊ ተቀይሯን ወረቡ ከዛ በኋላ ደግሞ በ2006 እና አካባቢ ደግሞ አንድ ደግሞ አቋቋም እርጌታ መምህር የሆነ እንደዚሁ አንድ ጓደኛ ደግሞ ገጠመኝ አዲስ የወጣ ነው እንግዲህ እሱ ደግሞ የዛኛው ደግሞ ተቀይሯል ከዛኛው ከ2014 ተቀይሯል ምንድን ነው ምሳሌ ይህን እየጠቀስኩ ላችሁ ያለሁት ከእኔ እነሱ ይሻላሉ አሁን እኔም መርጌታ ነኝ ድሮ ተምረዋለሁና አንተ ከእኔ አትበልጥ ማለት የለብኝም ከበሰልክ ዛሬ አዲስ የተማረው ሰው ይበልጣሃል ተወደደም ተጠላም ጽርቅና ኩነኔ አይደለም ይሄ ጉዳይ ሙያ ስለሆነ ይበልጣሃል ድሮ በቲቲአይ መምህር የሆኑ በሴኩላሩ ማለት ነው በቲቲአይ መምህር የሆኑ አሉ ዛሬ ደግሞ ማስተርስ ተመርቀው መምህር የሆኑ አሉ ተወደደም ተጠላም ቲቲአዩን ማስተርሱ ይበልጠዋል እንደዛ መረዳት አለብን መምህር በሚለው ስያሜና ተምሬዋለሁ በሚለው ስያሜ አንድ የቦታዬን ሰቅየዋለሁና አልወርድም ይሄ ያለመብሰል ችግር ነው ልለቀው ይችላለሁኝ በቃ አሁን እኔ መርጌታን እያሉ የምኮፈስበት የምኮራበት ሳይሆን ለጌታ ክብር አዎ ከዛ ቤት መጥቻለሁኝ እግዚአብሔር ይመስገን ዛሬ ግን አዲስ መርጌታ ሆኖ እየተማረ አዲስ የተመረቀ ሰው ቢመጣ እንዳው ያለምንም ጥርጥር እኔን ይበልጠኛል አዲስ ነው አላጠፋው ድምፁ አለ ገና አዲስ ሆት ነው ገና ያ ነገር ከእኔ እንደሚበልጠኝ በግልጽ በተአማኒነት ማስረከብ አለብኝ ለሱ ማለት ይህ እንዳይቀሙ ስለሚፈሩ ጀመር የበሰለ ሰው አይቀማምም አይቀማም ውድድር አይሆንም አይደለም አዎ የበሰለ ከመጣ መስጠት ነው ከኔ የተሻለ ወንድሜ ከኔ እንዲሻል በትትና ቁጥር አለ የሚለው የተሻለ ከመጣ ምን አታገለኝ እኔ አሁን ከኔ የተሻለ አንተ እንግሊዝኛ ትችላለህ ብዬ ባስብ እኔ እንግሊዝኛ ማልችል ከሆነ እኔ ማንተም እኩል ድግሪ ልኖር ይችላል ግን አንተ ብርም ባርገ አቀላ የምትችል ከሆነ እኔ ሃላፊ ስለሆንኩ ብቻ ምን አንተ ባተበኝ የተሻለኸው ለምን አትናገርም አሳልፈ ለምን አልሰጥህም ለጌታ ክብር የጌታ ቤት ትሰራ እኛ ግን ለጌታ ቤት ለጌታ አሳልፈን ራሳችንን እንስጥ ግማሹን ለእኔ ግማሹን ለጌታ የማይባ ነገር የለም ጉዳዩ እዚ ላይ ነው ዩ በጣም እኔ ምንድን ነው ስለማየው እኔ ግ ከዛ ቤት አያለው ብዙ ነገር አያለው በነገራችን ላይ ልጅ ነኝ ያው እንደሚያዩት ግን በህይወቴ ላይ በጣም አያለው ብዙ ነገር አይቸ በዚህ ሚጢጥ እየድሜ ነገር አያለው ከእርሱና ከመምህር አሁን ከጓደኛ እንግዲህ ቀጽ ያለ ዚጋ መምህር መሪጌታ ከእሱ ጋር እንኳን በሆነ ኔ ክ አረጋለሁ አለው ማለት መርጌት አቀጻላ ለርሶ የሚሰጠውን ቦታ እርሶ ለመርጌት አቀጻላ የሚመልሱትን አይ አለው ማለት ማየት የማልፈልገው ነገር ማየት አልፈልግም። እና ይሄ መቀባበል የለም መዘራጠጥ ነው ይሄ ደግሞ መንፈሳዊ ልጅነት ነው ብዙ ጊዜ እና በተቻለ መጠን ብሎ ራስ ላይ መስራት በማንበብ እንደገና ከዚህ ይቀደሙ መንፈሳዊ አባቶችና ወንድሞች ካሉ ደግሞ እነሱ ጋር ደግሞ ያን ትምህርት የደቀ መዝሙር ትምህርት መማር ከዛም ደግሞ መንፈስ ቅዱስ ዋና መምህር ነው ያስተምራል ድሮ ጸባይ እያጠፋ አዲሱን ፀባይ የሱን ይጽፍብናል ግን የመንፈሳዊ ሰው ወይም የበሳል ሰው መንፈሳዊ በሳል ሰው እኔ ይሄ አሁን ለሙገሳም ልቡ የማይሞቅ በነቀፋም ልቡ የማይወድቅ ሰው ትክክለኛ መንፈሳዊ ሰው ነው ብዬ አስባሉ አሁን ግን ሙገሳውን ሽሚያ አንዱ አንዱን እያጥላላ ራሱን ለማውጣት የሚሄድበት ቦታ ላይ ብዙ ተጠላልፈናል ብዙ እኔ አሁን ታድሶ ኮንፈረንሶቼ ሃርመኒ ሆቴል ሳሮማሪያ ሆቴል ሶሊሽ ሆቴል አደለ ኤሊሊ ሆቴል እንደዚህ ሽጉጥ እስኪወጣብኝ ድረስ ማለት ነው ኤሊሊ ሆቴል እንግዲህ ኢንተርናሽናል ሆቴሎች ናቸው ሆቴሎች ሲታገዱ ከዛ ውስጥ አንዳንድ ታድሶች ነበሩ ሰው የሚልኩት ከፍ ያለውን ጉባኤ አስቀሩ ተብሎ የሚመጡት ተሐድሶ ውስጥ የሚያመልኩ ልጆች እና መጨረሻ ንሳ ኔ ጋር መጥተው ይቅርታ የጠየቀ ልጅ አለ በዚያ ጋር ጌታ ይባርከው እኔ በቃ ይቅርታ ሳይጠይቅ ብደርስበት እኮ ላሳሰረው በቃ ቀጥታ ላሲዞ ፖሊስ ጣቢያ ሁሉ አመልክ ይቻሉ ደህንነት ነኝ ብሎ እንደም አትግቡ እንደዚህ አይነት ደህንነት ምናም እንደዚህ አይሄድም የእግዚአብሔር ስራ ከቻላችሁ አስተምራችሁ ነው እንጂ አንተ ሃይማኖት ስላልሆነ መጨቆን የለብም እና የሚልኩኝ ታድሶች ነበሩ የኔን ንፈረን እንግዲህ ከመርጌታ ቀጽ ያለ ስለ ስለሱ ትንሽ ያወራል በኋላ ሱን ስጠይቀውና በሱ ኢንተርቪ ታሀዲ ነበሩ ሀርመኒ ሆቴል መጥተው የሚያስገለግሉት የልሊ ሆቴል መተው የሚያስከለክሉት ሳሮማሪያ ሆቴል እኔም በቃ ዲዘር ነስ ለማድረግ እንትን አለ አንድም ሰው ግን እኔ ታሀዲ ገንዘቡንም ንብረቱንም ሚስቱንም ደፍር ያላቅም በዚህ አጋጣሚ አፍሞለች እናገራለሁ ግን ክፋት ነው ጣሉት መጣል ነው ያለብን በቃ እኔ ከጠፎ ይቅርታ ነው መጠየቅ ነገር እንጂ ለምሳሌ የግል ጉዳይም ካለኝ ከአንተ ጋር ከእርሶ ጋር በግል መጨረስ ነው እንጂ ያለብኝ የእግዚአብሔር ስራ ላይ መቆም የለብኝም የምትሰራው እግዚአብሔር መንግስት ስራ ላይ መቆም የለብኝም እና ይሄንን በዚህ አጋጣሚ እንደዚህ ቁጭ አርገ ነው አዲሱን ሰው ለት ወደ መልበስ መምጣት መቻል አለብን መቀባበል መቻል አለብን መደማመጥ መቻል አለብን ወንድሜ ከኔ ይልቅ ይሻላል የሚለውን አምነን ልንቀበል ይገባል ብዬ አስባሉ እንግዲህ መምህር በዚህ እንደዚህ ከቆየን የመጨረሻ ጥያቄ የመጨረሻ ጥያቄ ያው እንግዲህ በቅዳሴው ውስጥ ብዙ አይተናል ጌታን እንዴት እንዳገኙ አይተናል እግዚአብሔር ይባራል በጣም ደስ ይላል ደስ ብሎኛል እኔ ስለ እርሱ እግዚአብሔር እናመስግኛለሁ እንግዲህ እግዚአብሔር ደሞ ብዙዎች እንደሚያስመለጥ ተስፋ አድርጋለሁ እንደው እዚህ ቅዳሴ ላይ እንግዲህ ከዚህ ሁሉ ቅዳሴ ቆይታ በኋላ ቄሱ መጨረሻ ማሳረጊያ አለችው አደለ እንደው የመጨረሻ ማሳረጊያዋን ማብራሪያ ይሰጡና በአንድ ዜማ ይዘጉልናል የኔንም የወገኖችንም አጥያት ይቅርበል እግዚአብሔር ይፍታ ይላል እና እንግዲህ ሲጀመር አድባብ ቅዱስ ተብሎ የተጀመረው እሱ ቀዳሽ ህዝቡ አስቀዳሽ ሆኖ ነው እሱን አስተካክለናል ሁሉም ቀዳሽ ነው አመስጋኝ ነው ቀጣይ ላይ ግን ያለው ነገር ምንድነው ያን ሁሉ ነገር ህዝቡ አሜን ሲለው ቆይቶ አሜን ሲለው ቆይቶ አሜን ይለው ቆይቶ እኔ ማጢአተኛ ነ እናንተ ማጢአተኛ ናቸሁ ሁለታቸሁንም እግዚአብሔር ብታ ይላል ነው የሚያዩት በአንድ በኩል ደስ ይላል ጥሩ ነው ራስን ማወቅ በጣም ከሞት ያድናል ራስን ማወቅ መጀመሪያው ትልቁ ችግራችን እግዚአብሔር አለማወቅ ብቻ ሳይሆን ራስንም አለማወቅ ጭምር ስለሆነ እኔ ልፍታ አለማለቱ በጣም ጥሩ ነው

ስህተቶች ውስጥ እንትን ብንል የተሻለ ነው እዚህኛው አሁን አቤቱ ጌታ የኢየሱስ ክርስቶስ ሆይ ካህን ሊቀ ካህናት የካህናት አለቃ ኃጢአትን የምታስተሰሪ ይቅር የምትል እያለ ሂዶ በዚህ የተሰበሰቡትን እኔንም ይህን ሁሉ ህዝብ ይቅር በል እያለ እንትን ይላል ይናዘዛል ወይም ይናዘዛል ህዝቡንም ይናዘዛል ስለ ህዝቡም ይናዘዛል ይቀርበል እያለ ይለምናል በመጨረሻ ላይ ህዝቡም ይቅርታን የሚጠይቅበት መንገድ ላይ ነው ስተቱ በጣም የተሳሳተ የሞስደው ነው ሰለ ይቅር እንድለን እግዚኦ ማሃርነ ክርስቶስ ንበል ይላል አዎ ሁለት ጊዜ ጣታችንን እየቆጠርን እግዚኦ ማሃርነ ክርስቶስ ካልነ በኋላ በድጋሚ ደግሞ ማረንኮ ብለነዋል አዎ እንደገና ሰለማርያም ይቅር እንድለን ማረን ካልን በኋላ እንደገና ደግሞ ሰለማርያም ብሎ ይቅር እንድለን ማለቱ ይህ በጣም ስተት ነው ሰለማርያም አንድን አካል በሌላ ወገን መለመን ካለብህ መጀመሪያ ነው እን ከሆነ እንኳ ጀመር እግዚአብሔር በራሴ እንዴት ነው እግዚአብሔር የሚፈልገው በሌላ ወገን እንኳ ማስለመን ካለብህ አንተ ከመለመንህ በፊት ነው ጆ ማርነ ብለ አንተ ለምነኸው እንደገና ደግሞ በሌላ ወገን በማርያም በኩል እንዲመራል መደረጉ ይህ ነው ይህን ካለ በኋላ ደግሞ ያፈርሰዋል የኔንም የወገንንም ማጢአት ይቅርበል ማይሰራ ኃጢአት እግዚአብሔር ይፍታ ብሎ ይናገራል የካህኑ የመጀመሪያው አዋጁ ማለት ስለ ማርያም የሚለው ካልሆነ በቀር ራሱን ማወቁና ራሱ ኃጢአትን ማስተስሬ እንደማይችል ማረጋገጡ በጣም የተሻለ ብዬ ነው መወስደው ግን እዚሁ ላይ አያይዣ የምናገረው ኢየሱስ ክርስቶስ ካህን ሊቀ ካህን መሆኑን እንዲህ እየተናገረ ንስ አባት እንደሆነ በመልካ ኢየሱስ ላይ ኢየሱስ ክርስቶስ ማዕበ አንተ እያለ እየተናገረ ኢየሱስ ክርስቶስ ሊቀ ካህና ዘላይ እያለ እየተናገረ የኢየሱስ ክርስቶስን አስታራቂነትና አማላጅነት አለማወቁ ይገርማል እዚህ ላይ በአንደበቱ ይናገረዋል ግን ትምህርት አይመስለው ግእስ ስለሆነ ና ወደ አማርኛ ሲመጣ በአማርኛም ተርጉሞ እኮ ነው ይሄን እኮ በአማርኛ ይሉታል ጌታ ኢየሱስ ክርስቶስ ካህን የካህናት አለቃ ብለውታል የካህናት አለቃ ታዲያ ምንድ ነው የሚሰራው ከተባለ ደምሳ ሲያበሳ ኃጢአትን የሚያስተሰር እያለ ተናግሮ ኢየሱስ ክርስቶስ ኃጢአትን ያስተሰረ የሚያስተሰርየው ደግሞ ሊቃ ካህንም ሆኖ ነው ስትለው አስተራቂ ነው ስትለው አይ አስተራቂ ቅዱሳን ናቸው ይላል ይህ ስተት ነው የሚያዜመውን ወይም የሚናገረውን ነገር በተግባር ላይ አላዋለው ስለዚህ መረዳት አለባቸው ማስተዋል አለባቸው አንድ እዚሁ ላይ አንድ መጨረሻ አንድ ወዳጀ በቅርቡ ደጉሎ እንዲህ አለኝ ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓተ አምልኳን ስትፈጽም የምታሰናብትበት ክፍል ምንድን ነው ብሎ ጠይቀኝ በቀጥታ ይህን አይደለም ያልኩት እኔ በጣም ደስ የሚል ነገር ስላለ ሌላ ደግሞ የተሻለ ነገር ስላለ ኦ እግዚኦ አድህን ህዝበከ ወባረ ክርስተከ ረአዮም ዋአለሎም እስካለአለም አቤቱ ህዝብህን አድን ርስትህንም ጠብቅ ከፍ ከፍ ማድረጋቸው እስከ ዘላ አለም ድረስ እያለ የሚልበትን ይህን ማሰናበቻው ይህንን ነገር ስነግረው የመጨረሻ በቃ በስልኩ ውስጥ ሆኖ በጣም ነበር የሚገረመውና በኋላ እንደገና ደውሎ በጣም ተገርሜ በጣም በጣም ተደንቄ ነው የደወልሁልህ ድጋሚ ምናም ብሎ እንትን አለኝ ይህን ይህን የመሳሰሉ መልካም መልካም ነገሮች አሉ ቅድም ስንነጋገር እውነትም ብቻ አይደለም አንዱን የመጥላት አንዱ የመውደድ ጉዳይ ስላልሆነ እውነትን የመግለጥ እዛ ቤትም የሚወጡ ሰዎች አሉ እዚህ ቤትም ደግሞ የጠፉ ሰዎች አሉ የሚድኑ ከየትኛውም ወገን ወደ ኢየሱስ እንዲሄዱ ነው አለማችን እውነቱ እውነት ስለሆነ ማለት ነው በጣም ግሩም ነው እንግዲህ አንድ እርሶ ባሉት ላይ እንግዲህ ምንድን ነው ከመቀደስ እና ከማስቀደስ በፊት ምህረት ይቀድማል እንግዲህ የኃጢአት ስርት ይቀድማል ይሄ ሁሉ ቢያን ሁሉ ቅዳሴ ሲያስቀድስ ሶስት ሰዓት ቁጭ ብሎ ይቅርሳ ይባል ነው እያስቀደሰ ያለው ማለት ምረት ያላገኘ መስ ምረት ያላገኘውም ብሎ ነው እየቀደሰ ያለው ስለዚህ መጀመሪያውኑ እንደተማራችሁ ይቅር እንደተባል በክርስቶስ ኢየሱስ እግዚአብሔር ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ አለ መጽሐፍ ስለዚህ ይቅር እንደተባል ኃጢአታችን እንደተሰረየ በክርስቶስ ኢየሱስ አምነን ነው እንጂ መቀደስ ያለብን ማመስገን ያለብን ይቅር ለመባል አደለም የምናስቀድሰው የምንቀድሰው የምናመሰግነው ማለት ነው እግዚአብሔር አምላክ የተባረቀ ይሆን መምህር እንግዲህ በጣም ርጌታ ጽጌ ወርቁ እውነት ግሩም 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 ጊዜ ነው ያሳለፍ ነው እስኪ እንደ አንድ ዜማ ማሳረጊያ ይበሉልንና ና እናጠቃል በጣም እግዚአብሔር ይባረክ አንድ መልእክት ማስተላለፍ ፈልጋለሁኝ ምናልባት ትኩረት ሰጥተን ስለ አገልጋዮች በተለይም ስለ ታሃዲሶ ስለወራን አንድ ነገር መናገር ፈልጋለሁኝ ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ላይ ምዕራፍ አንድ ቁጥር 14 ላይ አንድ ቀላል የተናገረው እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ ይህን ደግሞ ዋለሆኝ እንደሚታዘዙ ልጆች የሚታዘዝ ማለት ነው ምንም ሳያቅ እንዲህ አድርግ ሲለው ያደርጋል ሄድ ሲለው ይሄዳል ና ሲለው ይመጣል በቃ አታድርግ ያለውን አያደርግ በራሱ ፈቃድ ግን አይመላለስም እንደሚታዘዙ ልጆች ባለማወቃችሁ ወራት መቼ ባለማወቃችሁ ወራት ትላንትና እውነትን ባልተረዳችሁበት ጊዜ የኖራችሁበትን ምኞት አትከተሉ አሁን ወደ አገልጋዮች ስመጣ ትላንት የነበርነው ህይወታችን ይበቀናል ያሬድም ተናግሯል ይህንን አከለ ክሙ መዋእል ያለፈው ጊዜ ይበቃችኋል ዘተቀና ይክመ ግዘ ስጋ ለስጋቹ የተገዛቹበት ግዜ ይመጣቹዋል ከዚህ ከዚ በኋላስ አክብሩ ጾሙ ጻልዩ እግዚአብሔርን አመስግኑ ለእግዚአብሔር ተገዙ የሚል አስቀምጧል ያሬድም ያሬድምና እውነትን ከተረዳንስ በእውነት አውነትን ተረድተን ከሆነ የተረዳችሁ አካላት እኔ ገብቶኛል ምንም አልጠራጠርም ገብቷችሁ ከሆነ ወንድሞችም እህቶችም በክርስትናው ዓለም ስንመላለስ የትላንት የነበረውን አጉል ጠባይ ይዘን አንከታተል ምኞታችንን አራግፈን የትላንት ማንነታችንን ትተን አዲሱን ክርስቶስን ለብሰን በአዲስ ህይወት እንመላለስ ያ ከሆነ መርጌትነትን ባዶ ነው ድቁናም ባዶ ነው ሰነበት ትምህርት ቤት ባዶ ነው ዶክተር ኢንጂነር ምን ወዘተ ባዶ ነው በክርስቶስ ኢየሱስ አዲስ ሰው መሆን ነው የሚጠቅመው ስለዚህ ይህንን ከገባን ሰለ ክብራችን አንከራከርም። ሰለሞያችን አንከራከርም የተሻለ ከመጣ እነሆ ብለን አሳልፈን እንስጠው ማንንም የሚያከብረው የሚመጣው ሰው ክርስቶስ ኢየሱስን ያከብራል አለቀ እኔን ሰለማያከብር ማለት ነው ስለዚህ ለዛ ለፈቃዱ ለመገዛት እግዚአብሔር ያድለን ልባችን በዚህ ይሞላ ዜማ ብለኛል አዎ አንድ ዜማ ለተመልካቾች ዜማ እስካሁን በቅዳሴው ስል ነበረ ሉፍታ ሞገስን የምትል ባለፈው ከመርጌታ ቀጸላ ጋር አውርተ ነበረ መልካም ሰአታት ውስጥ ያለው እንደውም በዛ ቤት የግርማ ሞገስ ድግምት አለ ይባላል እና ይሄኛው ድግምት ቆንጆ ነው ብዬ አስባለሁ ትክክለኛ በኢየሱስ አለ በኢየሱስ አንዴ ከተባለ ለዘላለም የሚሰራ ስለሆነ እግዚአብሔር እስኪ እሱን ነገር የእግዚአብሔር ስም እየተባረከ ይሁን አሁን ደግሞ የምለው ከመጽሐፍ ቅዳሴ ወጣ ብዬ መጽሐፍ ሰዓታት ውስጥ የሚገኘውን ሞገስነ ወክብርነ የሚል ነው ሁሉም ግን በቅዳሴ እንትን ይጠቃልላል አንድ የቅዳሴ ባለሙያ እነዚህን ሁሉ አጠቃሎ መያዝ አለበት ሞገስነ ወክብርና ቀርነ መድሃኔትነ ኢየሱስ ክርስቶስ ክብራችን የደህንነትቀንዳችን ኢየሱስ ክርስቶስ ነው ስለዚህ የግርማ ሞገስ ድግምታ ያስፈልጋችሁም ክርስቶስ ሞገስ ነው የደህንነታችን ቀንድ ነው መዳናችን ራስ ነው ስሙ ለዘላለም ይባረክ የዚህ ጌታ ያደረገን እግዚአብሔር አምላክ መንፈስ ቅዱስ ስሙ ይባረክ ተመልካቾች በጣም ነው የምንወዳችሁ ማንንም ለማሳዘን ማንንም ለማስደሰት አልሰራንም አንድ ትልቅ ፖይንት የምንይዘው በኦርቶዶክስ ወገኖቻችን በኩል በእውቀት የተጨበጠ እግዚአብሔርን በጓሮ እንዳትፈሩት በእውቀት ወደ እግዚአብሔር እንድትቀርቡ ነው ከዚህኛው ደግሞ እግዚአብሔርን አወቅ እግዚአብሔር ታላቅ ነው ማንንም አይንቅም ነው ስለዚህ እግዚአብሔር ካልናቃችሁ እናንተም እግዚአብሔርን አለመዳፈር ንቀት ነው ማለት ነው እግዚአብሔርን መዳፈር ስለዚህ እንዳንዳፈር በእግዚአብሔር ጉዳይ ላይ በጣም ጠንቃቃሁን ሆነን መንግስት በፍቅር እንድናገለግል አጠቃላይ መልእክታችን ይሆናል በጣም ወዳችኋለሁ አብሬ የቆየውት መርጌታ ጽጌ ወርቁ ናቸው በጣም ነው መወደት መምህር እኔ ደግሞ ወንድማችሁ ከፍ ያለው ቱፋነኝ ሻሎም ተባረኩ መልእክቱ ለወገኖች ለኢትዮጵያውያንና ለኤርትራውያን ለቤተሰቦቻችሁ አድርሱ አብራችሁን አገልግሉ ጸጋና ሰላም ይብዛላችሁ ሻሎ መምህር በጣም አመሰግናለሁ